በየሳምንቱ በቢዝነስ መረጃችን የባንኮችንና የኢንሹራንስን አመታዊ ሪፖርት ያቀርብነ ነው የምንገኘው በቅድሚያ ለዛሬ ወጋገን ባንክን ይዘናል ወጋገን ባንክ በ2012 በጀት አመት 831.9 ሚሊዮን ብር የተጣራ ትርፍ ማግኘቱን ይፋ አድርጓል ባንኩ ይህንን ያስተዋወቀው የ2012 በጀት አመት ሪፖርቱን ባሳለፍነው ሳምንት ለባለ አክሲዮኖቹ ይፋ ባደረገበት ወቅት ሲሆን ያገኘው የተጣራ ትርፍ ከቀደመው በጀት አመት አኳያ የ33.9 በመቶ ጭማሪ አሳይቷል ባንኩ የሰበሰበው ቁጠባ የ28 በመቶ እድገት ያሳየ ሲሆን 30.1 ቢሊየን ብር ደርሷል በተመሳሳይ አመት ባንኩ የሰጠው ብድር የ44 በመቶ ጭማሪ በማሳየት 23.7 ቢሊየን ብር ሆኗል ወጋገን ባንክ እስከ 2012 በጀት አመት መጨረሻ የተከፈለ ካፒታሉ የ16 በመቶ እድገት በማሳየት 2.9 ቢሊየን ብር የደረሰ ሲሆን ጠቅላላ ሀብቱ ደግሞ 38.2 ቢሊየን ብር ደርሷል አንበሳ ኢንሹራንስ በ2012 በጀት አመት 51.8 ሚሊዮን ብር የተጣራ ትርፍ አገኘ የኩባንያው ትርፍ በ20.7 በመቶ ጭማሪ ያሳየ ሲሆን እያንዳንዱ አክሲዮን ያስገኘው ገቢ 9 ብር ከ62 ሳንቲም በመሆን ተመዝግቧል አንበሳ ኢንሹራንስ የሰበሰበው አረቦን 388.8 ሚሊዮን ብር በመሆን የ5.8 በመቶ ጭማሪም አሳይቷል የኩባንያው ከመድን ስራዎች የተገኘ ትርፍ የ12 በመቶ ጭማሪ በማሳየት 123 3.7 ሚሊዮን ብር በመሆን ተመዝግቧል አንበሳ ኢንሹራንስ ጠቅላላ ሀብቱ 842 ሚሊዮን ብር የደረሰ ሲሆን በበጀት አመቱ የ16.5 በመቶ ጭማሪም አሳይቷል የኩባንያው የተከፈለ ካፒታል ደግሞ የ25.6 በመቶ ጭማሪ በማሳየት 148.4 ሚሊዮን ብር ደርሷል ከውጭ ወዳገኘነው የቢዝነስ መረጃችን ስናልፍ ኮሮና ቫይረስ በአዲስ ቅርጽ በእንግሊዝ መከሰቱን ተከትሎ ዓለም አቀፍ የአክሲዮን ገበያ ወይም ስቶክ ማርኬት መቀዛቀዙን ፋይናንሻል ታይምስ አስነብቧል። በተለይም የእንግሊዝ መንግስት አዲሱ የኮሮና ቫይረስ በአገሪቱ መስፋፋቱን ተከትሎ የእንቅስቃሴ ገደብ ከጣለ በኋላ አገራት የአየር ክልላቸውንና ድንበራቸውን በመዝጋታቸው ስቶክ ማርኬት ሊቀዘቅዝ መቻሉን ተጠቁሟል። ከዚህም ባሻገር የቫይረሱ መከሰት ከተሰማ አንስቶ የፓውንድና የዩሮ ከዶላር አኳያ ያላቸው ዋጋ እየቀነሰ የመጣ ሲሆን ከማክሰኞ በኋላ መረጋጋት ሊያሳይም ችሏል። ከዚህ በተጨማሪ የነዳጅ ዋጋ ላይ መቀነስ የታየ መሆኑን ፋይናንሻል ታይምስ አስነብቧል። ለግንባታ ማጠናቀቂያ ምርቶች ፈጠራዎች ላይ ባለሀብቶች መዋለ ንዋያቸውን ለምን እንደማያፈሱ እንዲሁም ስለ ወጋገን ባንክና አንበሳ ኢንሹራንስ አፈጻጸምና ሌሎችም የሀገር ውስጥና የውጭ የቢዝነስ መረጃዎች ላይ ትኩረቱን ያደረገው ኢትዮ ቢዝነስ የተከታተላችሁትን ይመስል ነበር። ሰብሎንጌ ሊልቃ አብራችሁ ቆይታ አደረኩኝ። ሳምንት በሌላ ሐሳብ እንገናኛለን። መልካም ሳምንት።